ዮፒካ ንክእኔያቲም እህ አሀ ቅርታ እሱ ላይ ልክ ነውእሁላችን ባንቺ ደረጃ ፈር መገመት ጥሩ አደለም በለልእ አብዛኞቻችን ሰዎች አሁንም ብቻሽን አድርግው ምክንያቱም ላይ ብቻዬን ማድረግ እንኳን አየለብኝም ለንመሰለ አብዛኛው ሰዎች መግዛት ስለማይችሉ እኮ ሪም ለማሳመን እየሞከር እሺ ግን ትንሽ ሰዎች ናቸው የሚገዟቸው ሲገዟቸውም እን ምን እየሆኑ ነው እነዚህ ሰዎች አንዳንዶቹ ልካሉ ነገሮች አዎ አንዳንዶቹ ልክ አድሉም እንዴ እንዲ የሚደረጋል እንዴ ናቸው ና ለምሳሌ ከመጀመሪያውን ጀመር አይፎን ቅድም ነገር ያለው አይፎን ከወጣበት ጊዜ ጀምሮ በ2007 ነው የወጣው አይደለም በፈረንጆች አቆጣጠር አሁን አስር ዓመቱ ነው ነው በአለማችን በጣም ታዋቂና ተፈላጊም የስልክ ምርት ነው በተለይ በየጊዜው የሚያወጣቸው የተለያዩ ነገሮች አሉ አዳዲስ ነገሮች እየጨመረ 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 ሰዎችም እንዲ እንዲጓጉ ያደርጋል በሰልፍም በጣም ረዣዥም ሰልፎች የሚታዩበት ለሽያጭ አይደለም ሪከርድም ሰብሮ ያውቃል አይፎን ፎር ነው አይፎን ፋይ ለመግዛት የተሰለፉ ሰዎች ርዝመት ተብሎ ጊነስ ቡክ ላይም ተጽፎ ያውቃል ስለዚህ ምን ያህል ሰዎች እንደሚፈልጉት የሚያሳይ ነው በአሜሪካም በስማርትፎን ንግድ ውስጥ አርባ ሶስት ነጥብ ስድስት ፐርሰንት የሚሆኑትም ሰዎች የሚጠቀሙት አይፎን ነው እንግዲህ ከአይፎን ውጪ ብዙ ቁጥሮች አሉ ብዙ የስልክ ምርቶች አሉ ምን ያህል ከፍተኛ ቁጥር እንዳለው ማየት ይቻላል ማለት ነው አርባ ሶስት ነጥብ ስድስት ሰዎች የሚጠቀሙት ከሆነ ስለዚህ ግን ለምንድን ነው ይሄ አይፎን ስልክ ብዙ ሰዎች የተጠቀሙበት እንዴት ሀብታሞች ብቻ የሚጠቀሙት አይነት ነገር ነው ተባለ ለሚለው በተለይ ስታይሎች ይጨመራሉ ስልኮች ላይ ለምሳሌ ጠርዞቻቸው ላይ የጀርባቸው ከቨር ይደረግላቸዋል መሸፈኛ የሚደረግላቸዋል ብዙ ብዙ ሰዎች ላይም እናያለን እኛም ጋር ይሸጣሉ የተለያዩ ነገሮች ስልኩን ያሳምሩታል ለየትም እንዲል ያደርጉታል ይሄ ግን አንድ ስልክ ዲዛይን ነው የተደረገው አይፎን ፋ ላይ ማለት ነው የአለማችን ውዱ ስልክ የተባለለትም ነው አይፎን ፋይፍ ላይ ባለው በጠረዙ ያሸበረቀበት ሁኔታ ጠርዙ ብቻ አይደለም ሆን በተን የምንለው እቺ ክብ ነገሯ ማለት ነው ከፊት ለፊት ያለችው ከጀርባ ያለው የአፕል ማስታወቂያው ምልክቱ ማለት ነው እሱም በጣም በተለየ ነው ያበሸበረቀው ለምሳሌ ሀ አራት ከአራት ወርቅ ተጠቅመዋል ለዚህ ከስድስት መቶ በላይ የሚሆኑ ነጭና ጥቁር ዳይመንዶችን ተጠቅመዋል እንግዲህ ስልክ ላይ ነው የምናወራው ይሄ ምን ያህል በቃ ቅብጠት እንደሆነ ማሰብ ትችላለን እና አሁን ይሄ ስልክ በአይፎን መሸጫዎች ብዙ ቦታዎች አሉት በእርግጥ አይፎን የሚሸጥበት አይደለም እንደዚህ አይነት ቦታዎች ላይ አናገኘውም ዋጋውን ማይነካ ስለሆነ ለየት ባለ መንገድ ነው ይህን ስልክ መግዛት ምንችለው የመግዛቱ ሀሳብ ካለን ዋጋው አስራ አምስት ነጥብ ሶስት ሚሊየን ዶላር ነው አስበው አይፎን 5 ስልክ ነው ዋናው ግን አይፎን ስልክ ነው ምንም የተለየ እርዳታ የለው ማለት አይፎን 5 አይፎን ሁሉም ሰው እንደሚጠቀመው ነው የሚለየው ነገር በቃ ወርቅና ዳይመንድ አለው የውጭ ውበቱ ማለት ነው እና ስቶራት ሀጅ ይባላል ይሄ ሰው ነው ዲዛይን ያደረገው ዲዛይን ሲያደርገው 26 ካራት ጥቁር ዳይመንድ ለሆን በተኗ ብቻ ልቺ ክፍል ብቻ ተጠቅሟል ከጀርባ ያሉት የአፕል ምርቶች በነጭ ዳይመንዶች እንዲያሸብርቁ አድርገዋል ወርቅም አለበት ስለዚህ ነጭና ወርቃማ ከለር ሲሆን ያምራል በእርግጥ ስናየም የሚስብ ነው ዳርዳሩ ወርቅ ተደርጎበታል የዳይመንድ ፈርጦችም እንዲገቡበት ተደርጓል ስለዚህ ይህን ስልክ አንዳንድ ሀብታሞች አስራ አምስት ነጥብ ሶስት ሚሊዮን ዶላር አውጥተው ገዝተውት ያውቃሉ በጣም ውድ የተባለ ስልክ ነው ማለት ነው ሀብታሞችም ሆነው ግን መግዛት የማይፈልጉ ሰዎች አሉ በጣም ተወደደብን ያሉ ከሚሰጠው አገልግሎት አንጻር ምንም ነገር የለውም አደለ ሌላው ደግሞ የጆሮ ማዳመጫ ነው የምናየው ያው ብዙዎቻችን በመንገድ ስንሄድ ቤት ውስጥ ካፌ ውስጥ ሆነን ሬዲዮ ልን እንችላለን ሙዚቃ ልን እንችላለን ብዙ ነገራችን ከሄድፎን ጋር ወይም ከጆሮ ማዳመጫ ጋር የተያያዘ ነገር ነው አንዳንዶች ግን ብዙ ገንዘብ ያወጣሉ በእርግጥ በተለይ ይለያያል አለም እንደ እንደ ገንዘቡም ይለያያል እንደ ጥራቱም አዎ ጥራቱ ይለያያል የሚያወጣው ድምጽ ቢቱ ብዙ ነገሮቹ ይለያያሉ ና አንዳንድ ሰዎች በጣም ጥራት የሚፈልጉ ሰዎች አሉ ና ነገር በደንብ አውጥተው መግዛት የሚፈልጉ የሚገዙም ሰዎች አሉ አንተ እስከ ስንት ግን የጆሮ ማዳመጫ ው እስከ መቶ ብር ይደርሳላል ከዛም ያልፋል ግን ከዛ አላልፍም ቢበዛ አዎ አንዳንድ ሰዎችም የሚሰጣቸውን አገልግሎት ብቻ የሚፈልጉ ሰዎች አሉ ማለት ምንም ለውጥ የለውም ብለው የሚያስቡ ማለት ነው ይሄ ግን በቤልጅየም አንድ ጌጣጌጥ የምትሸጥ ሴት ናት የምጠሪ ነው የጆሮ ማዳመጫውን ተረጋጋ ሁኔታሽ ካሳዲ ትባላለች እና በቃ እነዚህ የተለመዱ ነጭ የፕላስቲክ ወይም ሁላችን የምንጠቀማቸው ሰዎች አንዳንድ ሰዎች ጋር ምቾት ላይፈጥሩ ይችላሉ ነው የምትለው እሷ በቃ በጣም ክላሲክ የሚባሉ ሰዎች የሚባሉት በጣም ሀብታ የሚባሉ ሰዎች እነዚህ ነገሮች ለመያዝ አይፈልጉም ነው እሷ የምትለው ና ለየት ባለ መንገድ ይዘን መቅረብ አለብን ብላ አንዱን የጆሮ ማዳመጫ አስራ ስምንት ከአራት ወርቅ እንግዲህ ክብደት ራሱ ይኖረዋልኩ እንዴት እንደሆነ ጆሮ ከታች 18 ካራት ወርቅ 118 ዳይመንዶችን ተጠቅማ የዓለማችን ውድ የጆሮ ማዳመጫን በገበያ ላይ ማቅረብ ይችላልች እና በአስተን ማርቲን ሾ በተባለ ሾ ላይ ነው ለበጀርመራ ጊዜ ይዘው የቀረበችው እና ብዙ ታዋቂ ሰዎች ስፖርት የሚሰሩ የተለያዩ የስፖርት ሰዎች ይህንን የጆሮ ማዳመጫ በፍጥነት ነው የገዙት ቶሎ ተገዝቷል እና የተሸጠበት ዋጋ በእርግጥ በሚሊዮን ደረጃ ባይደርስም አምስት ሺህ ሁለት መቶ ዶላር ነው የተሸጠው ለሄድፎን ማለት ነው ለጆሮ ማዳመጫ ማለት ነው ይሁን ነው ይሄ ይሁን አትናድድም መቶ ብር ከዛ በላይ አላወጣም ብላል ያለው ደረጃ ነው እሺ ሌላው ደግሞ ካልሲም ነው ካልሲ በተለይ ደግሞ አሁን ባለንበት የአየር ሁኔታ ላይ በጣም ቀዝቃዛ እየሆነ ሲመጣ በቤት ውስጥም ስንወጣም ወፈር ወፈር ያሉ ካልሲዎችን ማድረግ እንፈልጋለን ምክንያቱምስንት ነው ምገዘው እግራችን ናይ እንደዚህ አልጠይቅማዊ ስ እና ውፍ ሙቀት እንዲሰጠን በጣም እንፈልጋለን አይደለም ብዙ ሰዎችም ይጠቀሙታል ካልሲዎች በተለያየ አይነት ስታይል ይመጣሉ አሻንጉሊት ያለባቸው ጫማ ራሱ የሚመስሉ አይነት ማለት ነው የካልሲ ውፍረት በጣም ምቾት ያላቸው ቤት ውስጥ የሚደረጉ ብዙ አይነት ካልሲዎች አሉና በየጊዜው እንደዚህ አይነት ነገሮች ይመጣሉ ግን ለሰዎች እንደ ስጦታ ስንሰጣቸው የማይመከረው ነገር ቢኖር ካልሲ ነው በቃ ሰዎችን አያስደስታቸውም በአንድ ጥናት ላይ ማለት ነው ካልሲ ለሰዎች ስጦታ ስንሰጣቸው ደስተኛ አይሆኑም ተብሏል ለምን ብለህ አጠይቀኝ እ ሪዲንግ ሶክስ የተባለ አንድ ኦንላይን ሽያጭ ላይ የሚሰራ ከሱፍ ና ከበግ ጸጉር የተሰሩ ካልሲዎችን የሚሸጥ ማለት ነው ለገበያ ያወጣል ና ብዙ ሰዎችም ይፈልጉታል ይህንን ካልሲ ና በጣም ውድ የተባለው ካልሲ አንድ ሺ አንድ መቶ ሰማኒያ ስምንት ዶላር የሚሸጥ ነው ይህም የሚሸጠው ጀርመን ውስጥ በጣም ቅንጡ የሆነ የሹራብ አምራሽ ብራንድ አለ ፋልክ የሚባል ማለት ነው እሱ ድርጅት ነው የሚያወጣው እንግዲህ ለካልሲ አንድ ሺ አንድ መቶ ሰማኒያ ስምንት ዶላር በእኛ ሀገር ስትመታው አትምች ይቅር ከመደንገጡ ግን ውድ ሊሆን የቻለበት ምክንያት ቪኩና የሚባሉ በደቡብ አሜሪካ የሚገኙ እንስሳቶች አላቸው አሉ እነዚህ በፎቶ ማየት ትችላለ ቪኩና ብለገብተ እና ና እነዚህ በሶስት አመት ውስጥ አንድ ፓውንድ ሱፍ ብቻ ነው ማምረት የሚችሉት እና በጣም ሙቀት አለው የእነሱ ቆዳ ማለት ነው እና ርቀቱ ነው ማለት በሶስት አመት ውስጥ አንድ ፓውንድ ማግኘት ማለት ትንሽ ነው አይደለም ስለዚህ ርቀቱ ውድ እንዲሆን አድርጎታል የሚገኝበት ምርትምርታቸው ደረጃ አዎ እና በአንድ ጊዜ አስር የሚሆኑ ካርሲዎች ናቸው ለገበያ የሚቀርቡት እንግዲህ ከአስር ውስጥ አስሩም ይሸጣሉ በእርግጥ እና ምን ያህል ሶስት አመት እየተጠበቀ ምን ያህል እንደሚሸጥ ማሰብ አለብህ እና ለዚህም ነው ምን ያህል ዋጋው የተወደደው ወርቃማ የሆነ ቀለም ያለው ነው በሙቀቱ ወደር የማይገኝለት ነው ተብሏል ስለዚህ ይህም በጣም ሀብታሞች የሚገዙት አይነት ካልሲ ነው ማለት ነው ለካልሲ አይደለም ለሙሉ ልብስም ስናወጣ ይከብድናል እንደዚህ አይነት ዋጋ እኔ በበኩል ይከብደኛል ያምናል አዎ ሌላው ደግሞ የጥርስ ሳሙናዎች ናቸው ጥርስ ብሩሽ አለ ለምሳሌ በየጊዜ የተለያዩ ነገሮች ይዞ ይመጣሉ እነዚህ የኤሌክትሪክ ጥርስ ብሮሾች አሉ ቻርጅ የሚደረጉ አይደለም ራሳቸው የሚያጸዱ ነጭ የሚያደርጉ ጥርስ ብሩሾች ይባላሉ በጣም በጠንካራ የሚቦርሹ በስሱ የሚቦሩሹ የጥርስ ብሩሾች አሉ ብዙ ና ያው ሰዎች ብዙ አወጡ በተለይ የጥርስ ብሩሾችና ሳሙናዎች ላይ ማለት ነው የተለመዱ ምንገዛቸው ነገሮች አሉ ከዛ የተረፈ ብዙም አይወራም እና ቲዩደንት ሶስት መቶ የተባለ የአለማችን ውድ የጥርስ ሳሙና በጣም ልዩ የሆነ ነገር አለው ይባላል ለምሳሌ ሳሙናው የቸኩሌት ጣም እንዲኖሩ ተደርጓል እና ስንቦርሽ የቸኮሌት ጣም ነው የሚኖረው እና የቦረሽ እንደሆነ አይሰማንም ሁለተኛ ነገር ደግሞ አተዋጡት ይባላል አይደለም የጥርስ ሳሞናል ስንውጠው የተለያየ የጤና ጉዳት ሊያደርስብን ይችላል ይሄ ግን ምንም ችግር የለው መርዛማነት የለው ቢዋጥም ጤናችን ላይ ምንም ያደርሰው ጉዳይ የለም በተለይ ደግሞ ለልጆች ዋይቲን ክሪስቲያል የተባለው ዋይቲን ክሪስታል ሜንት የተባለው ደግሞ የተለየ ስፔሻል ቅመማ የተደረገበት ነው ይሄኛው የዚህ የኮልጌት አይነት ማለት የጥርስ ቡርሽ አይነት ማለት ነው እና በተለይ ደግሞ ለልጆች የሚመከር ነው ይሄም መቶ ዶላር የሚሸጥ የጥርስ ሳሙና ነው ማለት ነው ይሄም ውድ ነው አዎ የጥርስ ሳሙናው ላይ ግን አሁን ያልሹ አቷጡት ይባላል እንደው ጥሩ ነው ግን ባለፈው የሆነ ጽሁፍ ላይ ሳነብ ቢዋጥም ምንም አይነት ጉዳት አያመጣ ወሬ ነው አሉ አዎ ይሄ እንዲሁ በልምድ በጣም ብዙ የሚባሁን ለምሳሌ ውጥና ብዙ ለምሳሌ ማስቲካ ብኑት ከፍተኛ ይባላል ግን ቢዋጥ ምንም ነገር አይሆንም ማስቲካም ሰውነታችን የሚያስወጣበት መንገድ አለው እሱን ማለት ነው ስለዚህ አሁን የጥርስ ብሩሽም እንደዚህ ሳሙናው እንደዚህ ቢዋጥ ያን ያክል ጉዳት አያመጣ የሚል ነገር አይቻለም መረጃይን አጣጣልኩ ማለት ነው አይ እንደው እንደው ለማድረግ ነው እንጂ ለማጣጣል አለ ልክ ኮነሽ ማዋጥም የለብንም ደግሞ እንዲ ከጎንሽ ልኩ ሌላው ደግሞ የመጨረሻ በጣም የገረመኝ ነገር ቶይሌት ፔፐር ምንለው ይሄ ሶፍት ነገር ነው እሺ ሶፍት በተለይ ለሽንት ቤት ብዙ ሰዎች እንጠቀምበታለን እና ግን ሰዎች አይጨነቁበትም ብራንዱ ምን ያህል ይሁን ምን አይነት ይሁን አያስ ምንም አይመስላቸውም ዋናው ሶፍት መሆኑ ብቻ ነው ለብዙ ሰዎች ትርጉም የሚሰጠው ና ቶይሌት ፔፐር ሜን የተባለ የአውስትራሊያ ድርጅት ነው ጎልድ ቶይሌት ፔፐር የተባለ ነገር ይዞ የመጣው እና ይሄ ነገር ምን መሰለ የወርቅ ሶፍት እንደማለት ነው ስንተረጉመው እና አንድ ጥቅል ነው ሀያ አራት ካራት ወርቅ ነው የያዘ ነው እንግዲህ እና እንደ ሶፍት ነው ባለ ሀብቶቹ የሚጠቀሙት በወርቅ ማለት ነው እየዞች መሰብሰብ ነ አንድ እጃቸውን ጠርገው ሲጥሉ እና በጣም የሚገርመው ደግሞ አንዱ የሶፍቱ ጥቅል ማለት ነው አንድ ነጥብ አምስት ሚሊዮን ዶላር ይሸጣል አዎ እና የገዙ ገዝተውት እንዴት ነው እሺ ራሱ ሚላቸው እጃቸው እንዲህ ነው ኮ እና ነጥብ አምስት ሚሊዮን ዶላር ሽንት ቤት የተጠቀምክበት መጣል እንደማለት ነው እና ይሄ በጣም ውድ የተባለ ሶፍት ነው ማለት ነው የመጨረሻ ጉዳይ ግን ጎክቹዋ የተባለ አንድ ሰው ኪቦርድ እንጠቀማለን የኮምፒውተራችን ኪቦርድ ማለት ነው ለሱ ያን ያህል ትኩረት አንሰጥም አይደለም ይሄ ሰው ግን በጣም ምቹ እንዲሆን ብሎ በቆዳ የተሰራ ኪቦርድ አምጥቷል ሌዘር ነው እና በጣም ነው የሚያምረው በእርግጥ ስንነካውም የሚመች አይነት ነው እና ይህችን ኪቦርድ ብቻዋን አምስት መቶ አርባ ስምንት ዶላር ይሸጣል በዚህ ኪቦርድ ላይ ግን ምንም አይነት ምልክት የለውም ማለት እነዚህ የሚጻፉት ፊደሎች አሉ አይደለም እነዚህ የሉበትም ግን ከፈለክ ጽሁፍ ያለው ከፈለክ ደግሞ ኪቦርድ ስድስት መቶ ሶስት ዶላር አስከፍሎ ይሸጥልሃል እና ለኪቦርድ ብቻ እንደዚህ አይነት ወጪም የሚያወጡ ሰዎች አሉ ማለት ነው ግን ከሁሉም በጣም የገረመኝ የሶፍቱ ነው የኪቦርዱ ብዙ አይገርም የኪቦርዱ ብዙ አይገርም አይቼ የመጨረሻ ናት ግን እንዲሁ ጥሩ መተሽ መተሽ በማይገርም ነገር ተመደምሽ በዛ በሶፍት ብዛጋ ይሻል ነበር አይደል እሺ እሺ እናመሰግናለን ጊፍት